ባለፈው ሳምንት የተመለከትነው ክፍል ያለው ቁጥር 21 እስከ 23 ድረስ ነው። ሐዋርያው ጳውሎስ የቆላስያስን ሰዎች የቀድሞ ኑሯችሁ ይሄን ይመስል ነበር፣ እናንተ የተለያችሁ ነበራችሁ፣ ከእግዚአብሔር ቤት የራቃችሁ ነበራችሁ፣ ከቤተሰቡ የወጣችሁ እንግዶች ነበራችሁ። የቀድሞ ሕይወታችሁ እንደዚህ ከእግዚአብሔር ጋር በጠላትነት በሐሳብም በተግባርም የምትኖሩበት ሕይወት ነበረ። አሁን ግን እግዚአብሔር በክርስቶስ ኢየሱስ ደም ከራሱ ጋር እንዴት እንዳስታረቀና ሰላምን እንዳደረገ አስደናቂውን የእርቅ አገልግሎት ነገር ይዘረዝርላቸዋል። አስደናቂውን የእርቅ አገልግሎት ይነግራቸዋል። በክርስቶስ ሰውነት ስጋው በመቆረሱ በክርስቶስ ስጋ ደሙ በመፍሰሱ በኩል የሆነውን አስደናቂ እርቅ እንዴት ዓለሙን ሁሉ እግዚአብሔር ከራሱ ጋር ያስታርቅ ዘንድ እንዲህ ያለ ቸርነትና በጎነት እንዳደረገ ነበር ባለፈው ሳምንት ያየ ነው። ያንንም ስናይ ይሄ ግን የሚሆነው ብሏቸው ነበር። እሱን ክፍል እንይዘዋለን። ቁጥር 23 ላይ ነው ያለው። ይህም የሚሆነው ተመስርታችሁና ተደዳድላችሁ ከሰማችሁት ከወንጌል ተስፋ ሳትናወጡ በሃይማኖት በእምነት ጸንታችሁ ብትኖሩ ይሆናል ነው ያላቸው። ብትጸኑ ይሆናል እና እውነተኛ አማኝ መልኩ ባህሪው መጽናት ነው ተባብለናል። መጽናት ያስፈልጋል። መጽናትን እግዚአብሔር ይፈልገዋል። በመጽናት በሕይወታችን የምናፈራው መልካም ፍሬ አለ። በመጽናት ነው መዳናችንን የምንፈጽመው ተባብለናል። በእግዚአብሔር ዘንድ ያለቀ የተሰጠውን ማዳኑን፣ ቸርነቱን፣ ምሕረቱን፣ በጎነቱን ከተቀበልን በኋላ ልንጸና እንደሚገባ በእግዚአብሔር ቃል በጥሩ በብዙ መንገድ ተነጋግረነዋል። እንደውም አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 19 ለማንበብ ሙከራ አድርገን ነበር። እሱን አሁን እንደገና አነበዋለሁ። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 19 ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛስ ወገን ቢሆኑ ከእኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጥ ዘንድ ወጡ ይላል እና ዮሐንስ የሚለው መጽናት ያስፈልጋል። አሁን እንኳን እንደዚህ በተለያየ የትምህርት ነፋስ የወጡ የምታገኟቸው መጀመሪያም ከእኛ ጋር አልነበሩም። ከእኛ ጋር ቢሆኑ ኖሮ ይቆዩ፣ ይጸኑ፣ ይቆሙ ነበረ። ከእኛስ ወገን ቢሆኑ ጸንተው ይኖሩ ነበር። ነገር ግን ከእኛ ወገን እንዳልሆኑ ይገለጥ ዘንድ ሄደዋል ብሎ ይናገራል እና መጽናት ያስፈልጋል ብሎ ይናገራል። ቀጥሎ ያለው ቃል ግን የሚለው ጳውሎስ እንደሚለው ይህንን ወንጌል ቁጥር 23ን እንጨርሰው፣ ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው፣ እኔም ጳውሎስ የእርሱ አገልጋይ ሆንኩ ብሎ ይናገራል። ያ እነሱ ጽኑበት፣ ታምናችሁ ተደላድላችሁ ተመስርታችሁ እንድትቆሙ ያስፈልጋችኋል በዚህ ወንጌል ያላቸው ያ ወንጌል እኔ ወንጌል አገልጋይ ሆንኩለት ብሎ ይናገራል። የዛ ወንጌል አገልጋይ ሆንኩኝ ብሎ ይናገራል። ዛሬ የምንመለከተው ቁጥር 24 እስከ 29 እሺ፣ አገልጋይ ከሆንክ አገልጋይነትና አገልግሎት እንዴት ነው የሚል ጥያቄ እንደሚያስከትል በመረዳት በማሰብ ያንን የሚመልሰው አገልግሎት እንዲህ ነው፣ አገልጋይነት እንዲህ ነው ብሎ እያብራራ ነው ዛሬ በምንመለከተው ክፍል ውስጥ የሚናገረው። ይህንን ጥያቄ አገልግሎት እንዴት ነው፣ አገልጋይነት እንዴት ነው የሚለውን ጥያቄ መመለስ ያለባቸው የሙሉ ጊዜ አገልጋዮች የምንላቸው ወገኖች ብቻ አይደሉም። እያንዳንዱ አማኝ፣ እያንዳንዱ በጌታ ዳግም የተወለደ በክርስቶስ መንፈስ የእግዚአብሔር ልጅ የሆነ ሁሉ አገልጋይ እንደሆነ የእግዚአብሔር ቃል ይናገራልና የሁላችንም ጥያቄ መሆን አለበት ብዬ አምናለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እስከ 10 ድረስ ባለው ክፍል እናንተ ብሎ ይናገራል፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን ያወጣችሁን፣ ያፈለሳችሁን፣ ያሻገራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ ለእግዚአብሔር የተለየ ሕዝብ፣ ቅዱስ ወገን ናችሁ። ቀድሞ ምሕረት አልነበራችሁም፣ አሁን ምሕረት አግኝታችኋል። ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ሆናችኋል ብሎ ይናገራል። ስለዚህ እግዚአብሔር ያዳነን እያገለገል ነው የእርሱን በጎነት እየተናገርን እንድንኖር ስለሆነ እያንዳንዱ አማኝ አገልጋይ ነው። በዚህ ሕሳቤ አገልግሎት እንዴት ነው ብለን ልናስብ ለሁላችንም የሚገባ ነገር ነው ብዬ አስባለሁኝ። አገልግሎት እንዴት ነው? አገልጋይነት እንዴት ነው? በዚህ ነገር ላይ ትክክለኛ መረዳት ስናገኝ እኛም በአገልግሎት ውስጥ በትክክል መኖር እንችላለን። ደግሞም በአገልግሎት ውስጥ የሚኖሩትና የሚመላለሱትንም በአጠገባችን ያሉትን ደግሞ መረዳት እንችላለን።
አሌክሳንደር ዋይት የሚባል የኤድንበርግ ሰው አገልጋይ ሰው አንድ ጊዜ ከአንድ መጋቢ ለደረሰው ደብዳቤ በጣም ዲስከሬጅ ለሆነ ላዘነ ተስፋ ለቆረጠ መጋቢ የሰጠው መልስ ላይ መላእክት አንተ በመታገለግለው አገልግሎት ይቀናሉ አለው። ወንጌል በመስበክህን ግፋበት በጌታ ጸጋ እና ኃይል ደግሞ ቀጥል የሚል ደብዳቤ ጻፈለት። የፈለኩት ክፍል ያለው ይህ አንተ የተሰጠ የወንጌል አገልጋይነት መላእክት እንኳን የሚቀኑበት ነው ብሎ ያለው ቃል ግን በጣም የሚገርም ቃል ነው። ምክንያቱም ያ ለነሱ የተሰጣቸው ድርሻ አይደለም ወገኖች ሆይ። ሰዎችን ማነጋገር ማገልገል ይቻሉ እንጂ የኢየሱስ ክርስቶስን ማዳን የእግዚአብሔርን መንግስት ቁልፍ ነገር እግዚአብሔር በሰዎች እጅ በአማኞች እጅ በላካቸው ሰዎች እጅ ያስቀመጠው ነገር ነው። ለዚህ ነው ወደ ቆርኔሌዎስ ቤት መልአክ ገብቶ ጴጥሮስን አስመጣ ብሎ ያለው። በዛ መንገድ የሚሆን ነገር ስለሆነ ማለት ነው። በጣም ክቡር አገልግሎት ነው። ወንጌልን ተረድተን ወንጌልን ተቀብለን በወንጌል ድነን ከዛ በኋላ የምንሰጠው ማናቸውም አይነት አገልግሎት እንደ ክርስቲያን እንደ አማኝ የምንሰማራባቸው ማናቸውም አይነት አገልግሎቶች ክቡር ናቸው። አገልጋይነት ምንድን ነው? አገልግሎትስ ምን ይመስላል? ይህ በጣም ትልቅ ጥያቄ ነው። ወደ ቀድሞ በነበረኝ ስራ በምሰራበት መስሪያ ቤት ሆኜ የቆየው የወንጌሉ አገልግሎት ሸክሙ ውስጤ እንዳለ ስረዳ ቤተ ክርስቲያንን ጠይቄ ወደ ምዕራብ ኢትዮጵያ መሄድ ፈልጋለሁኝና ወደዚያ ከአገልጋይ ጋር ላኩኝ አልኳቸው። አገልግሎት ምን እንደሆነ እንድረዳ አገልጋዩንም ደግሞ እያየሁኝ የአገልጋይ መንገዱ ምን እንደሚመስል እንዳይ እንድረዳ ያንን ጠይቄ ወደ ምዕራብ ከአዲስ አበባ በአሶሳ ከዚያ በጅማ በኩል ወደ አዲስ አበባ በአውቶቢስ ረዥም ቀናት ቆይተን ተመልሼ አይቻቃል። ብዙ ነገር አሳይቶኛል። ግን ውስጡ ስትገቡበት የምትማሩት የምታውቁት በጣም ብዙ ነገር አለ። እየቆየ የሚመጣ ነገር አገልጋይነት እና አገልግሎት ምን ይመስላል? በጣም ትልቅ ጥያቄ ነው። ሐዋርያ ጳውሎስ ያንን ነው ሊያስቀምጥላቸው የሚፈልገው። ምክንያቱም አገልግሎት ስራ የፈታ የሚገባበትም አይደለም። አገልግሎት በደጋፊ ብዛት ዘው የሚባልበትም አይደለም። አገልግሎት አዋጪ ቢዝነስ ነው ተብሎ ሰው የሚገባበትም አይደለም። አገልግሎት የራሱ የሆነ መልክ እና አካሄድ አለው፣ የእግዚአብሔሩ አገልግሎት ማለት ነው። እና ጳውሎስ እዚህ ጋር ሶስት ምክንያቶች አሉት። እንደውም ስለዚህ ነገር ውስጥ የሚገባው የወንጌል አገልጋይ ሆንኩ ካለው በኋላ ቁጥር 23 ላይ ወደዚህ ነገር ውስጥ የሚገባበት ሶስት ነገሮች አሉት። የመጀመሪያው ቆላሲሶች ራሳቸው ፊቱን አይተውት አያውቁም። አሁን እናንተ እስቲ ይታያችሁ፣ ከማታውቁት ሰው የትእዛዝ ደብዳቤ ቢመጣላችሁ ደግሞ ይሄ ደግሞ ማላውቀው የትኛው አለቃዬ ነው የምትሉት? አያውቁት። እሱም ያችን ቤተ ክርስቲያን አልመሰረታትም። ደግሞ ስለማያውቁት ስላልመሰረታት የሐሰት ትምህርት አስተማሪዎቹ ወደዛች ከተማና ቤተ ክርስቲያን መጥተው ነገሩን ለመበረዝ ነገሩን ለማፍረስ የተሰራውን ስራ ከንቱ ለማድረግ መጀመሪያ መምታት ያለባቸው አገልጋያቸውን ብለው የሚወራለትን ስልጣን ያለውን ሐዋርያውን መሪያቸውን የኤጳፍራን አስተማሪ ጳውሎስን ማጣጣል ነው፣ ትምህርቱን ማጣጣል ነው። ማን ነው እናነሱ? ምንድን ነው እናነሱ የሚሉ ማስነሳት ነው። አገልጋዮቹን ቢመቱ አገልግሎቱ እንደሚመታ ስለሚያውቅ፣ ስለዚህ ጻፈላቸው። እኔ ለዚህ ወንጌል አገልጋይ ሆንኩኝ ያለውን ሐሳብ ይዞ ዛሬ የምንመለከታቸውን ስድስት ነጥቦች፣ በጣም ቶሎ ቶሎ ነው የሚሄደው፣ ስድስት ነጥቦች ያስቀምጥላቸዋል። አገልጋይና አገልግሎት ይህንን ይመስላል ብሎ ጳውሎስ እሱ ያለውን የሚኒስትሪ ፊሎሶፊውን አገልግሎት እንደዚህ ነው እኔም ማምነው እንዲህ ነው ብሎ የሚለውን ያስቀምጣል። ዋናው ዓላማችን ዛሬ ስለ አገልጋይና ስለ አገልጋይነት ስለ አገልግሎት መጽሐፍ ቅዱሳዊ የሆነ እይታ እንዲኖረን ፐርስፔክቲቫችን እይታችንን በእንደ እግዚአብሔር ቃል መቃኘት ይሆናል ማለት ነው። ስለዚህ ለምትጽፉ አንደኛ የአገልግሎት ምንጩ ጥሪ ነው፣ ሌላ አይደለም። የአገልግሎት ጥሪው መሰረታው ነገሩ መግቢያው መሰማሪያው መንገዱ መነሻው ያለው ጥሪው ነው። ጠሪው ሲጠራ
ጌታው ሲያዝ በጥሪ ነው የሚሆነው። ይኸው ቁጥር 23ን ይዩት። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው፣ እኔም ጳውሎስ የእርሱ የወንጌል አገልጋይ ሆንኩ ይላል። አሁን ቁጥር 25 ጋር ዝለሉ። ስለ እናንተ እንደ ተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩኝ። ሆንኩ የሚለው ቃል ሁለት ጊዜ ቁጥር 23ም ቁጥር 25ም ላይ ነው የተጠቀሰው። ቁጥር 23 ላይ የወንጌል አገልጋይ ሆንኩ ነው የሚለው፣ ቁጥር 25 ላይ የቤተ ክርስቲያን አገልጋይ ሆንኩ ነው የሚለው። ይሄንን ሲል ግን ኦሪጂናል ቋንቋው የተጠቀመበት አይ አም ሜድ ነው የሚለው፣ እኔ ተደረግኩ ተሰራሁ ብሎ ነው የሚናገረው። በጌታ ጣልቃ ገብነት የሆነ ነገር እንደሆነ ነው የሚናገረው። እግዚአብሔር ሲጠራ የሚደረግ ነገር እንደሆነ ነው የቃሉ ሐሳብ ያለው። ተጠራሁ ተደረግኩ ነው ብሎ የሚናገረው። በሌላ ሊሆን አይችልም። ጳውሎስን አገልጋይ ማን እንዳደረገው መጠየቅ እንችላለን። ማን ነው ጳውሎስን አገልጋይ ያደረገው? ትምህርቱ ነው? የግል ችሎታው ነው? የደጋፊ ብዛቱ ነው? ልዩ ተሰጥኦው ነው? እነዚህ ሁሉ የወንጌል አገልጋይ ወይም የቤተ ክርስቲያን አገልጋይ ሊያደርጉ አይችሉም። ምክንያቱም ገላትያን ምዕራፍ 1 ቁጥር 15ና 16 ላይ ጳውሎስ ሲናገር፣ ነገር ግን በእናቴ ማፀን ሳለሁኝ በጸጋው የጠራኝ እግዚአብሔር ብሎ ነው የሚናገረው። በአሕዛብ መካከል ስለ እርሱ ወንጌልን እንድሰብክ እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጽ በወደደ ጊዜ ከሥጋና ደም ጋር አልተማከርኩም ብሎ ይናገራል። በእናቴ ማፀን ሳለሁኝ የለየኝ በጸጋው የጠራኝ። ለጳውሎስ ስለ ማን አንተ ከየት መጣህ ካላችሁት ሐዋርያ ሥራ ማንበብ እንችላለን። ጊዜ መነሻውን የሚናገረው ነገር አለው። ሐዋርያ ሥራ ምዕራፍ 9 ላይ የሆነ ነገር አለ። በመንገድ ላይ በደማስቆ መንገድ ላይ ቤተ ክርስቲያንን ሊያሳድድ ሲዘምት ሲገሰግስ፣ ይሄ ከፀሐይ ብርሃን የደመቀው የትንሣኤው ጌታ ኢየሱስ ክርስቶስ በመንገድ ላይ ተገናኝቶት ቢጥለው ማነህ አንተ አለው። አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለው። ከዛ በኋላ ምን እንደሚሆን ነገረው። የትም ቦታ ታስሮ ሲቀርብ ነገሥታቱ ፊት ሲቀርብ ታሪኩን የሚጀምረው እግዚአብሔር እንዴት ጣልቃ በሕይወቱ እንደገባ በመናገር ነው። አገልግሎት የሚጀምረው እግዚአብሔር ጣልቃ ሲገባ ነው፣ ሲጠራ ነው። እሱ ኢንተራፕት ሲያደርግህ ሲረብሽህ እንደማለት ነው። በመልካም መንገድ በሚባል ነገር በዚህ እየሄድክ እያለ እሱ ጣልቃ ገብቶ መንገድ ሲዘጋብህ ነው። እሱ ድምፅ አሰምቶ ና ሲልህ ነው። እሱ ተገልጦ ይሄን እንድትሰራ እፈልጋለሁ ብሎ ሲልህ ነው። ሐዋርያ ሥራ ምዕራፍ 26 ላይ ጳውሎስ እንደሱ ነው የሚለው። ንጉሥ ሆይ ይለዋል ለአግሪጳ፣ በመንገድ ሳለሁ እኩለ ቀን ሲሆን በዙሪያዬና ከእኔ ጋር በሄዱት ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ። ነገር ግን ተነሳና በእግርህ ቁም፣ ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይችሃለሁ አለኝ ብሎ ነው የሚናገረው። ልክ አምባሳደር እንደሚሾም ማለት ነው። ማንም ሰው ብድግ ብሎ እኔ ከዚህ በኋላ የኢትዮጵያ አምባሳደር ነኝ፣ እኔ ከዚህ በኋላ የእንግሊዝ አምባሳደር ነኝ አይልም። ባለስልጣኑ እንደ ራሴ ብሎ የሚሾመው ጠርቶ ሲሾመው የሹመት ደብዳቤ ሲኖረው እዚያ ላለው ንጉሥ አቅርቦ ሲፈቀድለት ከዚህ በኋላ ይህ ሰው የዛ ሀገርና መሪ እንደ ራሴ ነው ሲባልለት ብቻ ነው። ወገኖቹ አገልግሎት ልክ እንደዛ ነው። ሁልጊዜ የማረሳው መዝሙር አለው። ፓስተር ተስፋዬ ጋቢሶ የሚዘምረው መዝሙር አንተን ደግሞ የላከህ ማን ነው የሚል መዝሙር አለው። እግዚአብሔር ይርዳል። አገልግሎትን አገልጋይነትን የምናይበት ነገር የሚጀምረው እዚህ ጋር ነው። አገልጋይ አገልግሎት ጥሪ ነው። ወደ ሁለተኛው ነገር እንሂድ፣ ጊዜያችንን ለመቆጠብ። ሁለተኛው አገልግሎት ሁለት አይነት መልክ አለው። ሁለት አይነት ሁኔታዎች አሉበት። የማይነጣጠሉ ሁኔታዎች አሉት። ሁለት አይነት እነዚህ ሁለት መልኮቹን አንድ ላይ አጣምሮ መያዝ ይጠይቃል። አንዱን ለብቻ ወስደን በአንዱ ልንገሰግስ አንችልም። በምርጫ አንዱን ጥለን ሌላውን ልናነሳ አንችልም። የሆኑ ሁለት ነገሮች አሉ። እነዚህ ሁለቱ አንድ ላይ የተሰጡ ነገሮች ናቸው። አገልግሎትነትን አገልጋይነትን ሰው ሲቀበል፣ አገልግሎትን ሰው እሺ ብሎ ሲሰጥ ራሱ እነዚህ ሁለት ነገሮች የአገልጋይነቱ ሕይወት እውነታዎች ናቸው። አንድ ላይ ያሉ ነገሮች ናቸው።
መምረጥ የሚቻልበት አይነት ነገር ፈጽሞ አይደለም። አንዱ ያለ አንዱ አይሆንም። ይህንን በጌታ ህይወት አይተነዋል፣ በሐዋርያት ህይወት አይተነዋል፣ ዛሬም ደግሞ በቅዱሳን ህይወት ሊሆን ይሄ ግድ ነገር ነው እኮ። ታዲያ እሱ ምንድን ነው እያለች እንደሆነ አስባለሁ። ትንሽ አስረዝሜዋለሁ። እነዚህ ሁለት ነገሮች መከራና ደስታ ይባላሉ። አንደኛ ማን ቆላሲያስ ምዕራፍ 1 ቁጥር 24 አንብቡት። አሁን ብሎ ይናገራል። ከላይ የጠቀሰው ሐሳብ ስላለው አሁን በመከራዬ ስለ እናንተ ደስ ይለኛል። ስለ አካሉ ማለት ስለ ቤተ ክርስቲያን በሥጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። በመከራዬ ስለ እናንተ ደስ ይለኛል። ስለ አካሉ ማለት ስለ ቤተ ክርስቲያን በሥጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። አሁን እስካሁን ካነበብናቸው ጥቅሶች ውስጥ በጣም ከባዱ ጥቅስ ይሄ ነው። ቆላሲያስ ውስጥ አንዱ ከባድ ጥቅስ የሚባለው ይሄ ነው። ለምንድን ነው? በክርስቶስ መከራ የጎደለውን እፈጽማለሁ ማለት ምን ማለት ነው? ምንድን ነው የጌታ መከራ የጎደለው ነገር አለ እንዴ? ስለዚህም በጥንቃቄ እንዲሰሙኝ ያስፈልጋል። የጌታ የኢየሱስ ክርስቶስ የማዳን ሥራውን በተመለከተ ክርስቶስ የተቀበለው ሥቃይና መከራ የጎደለው ነገር የለም። ሙሉ ነው እሱ። ከማዳን ሥራው ጋር በመስቀል ላይ የሆነው ነገር የተጠናቀቀ ነገር ነው። ስለዚህ ነው ቁጥር 22 21 ላይ ከላይ ሲመለከት አስታራቂ ሆኖ ጌታ ፍጹም የሆነውን ሰላም በእግዚአብሔርና በሰው መካከል አድርጎ የጨረሰው ተፈጸመ ብሎ በመስቀል ላይ የተናገረው የተጠናቀቀ ስለሆነ ነው። ምዕራፍ 2 ላይ እንደርስበታለን። ሐዋርያ ጳውሎስ ራሱ ያለቀ ሥራ እንደሆነ ይናገራል። በፍጹም በእግዚአብሔር ቃል እንዲህ አይነት ኮንትራዲክሽን የለም። ክርስቶስ በማዳን ሥራው የተቀበለው መከራ ያለቀ የተጠናቀቀ ነው። ታዲያ እዚህ ጋር የሚናገረው መከራ ምንድን ነው ነው ጥያቄው። ሐዋርያ ጳውሎስ የሚያውቀው ክርስቶስ በሥጋው በነበረበት ወራት ለማዳን መጥቶ የተቀበለው መከራ የተጠናቀቀ ቢሆንም የክርስቶስ መከራ ግን ለማዳን ያልሆነው ወይም ደግሞ በሌላ አነጋገር የክርስቶስ የማዳን ሥራው በሰዎች ሕይወት ውስጥ በዚህ ዓለም ውስጥ ተሰብኮ ሰዎች ተቀብለውት ፍሬው እንዲገኝ ፍሬውን ለመሰብሰብ እንዲቻል የክርስቶስ መከራ ገና ይቀጥላል። የሚቀጥልበት መልኩ ግን ያ እሱ በመስቀል የሞተበት አይነቱ ሳይሆን ያ የማዳኑ ሥራ ነው። አሁን ግን በአካሉ በቤተ ክርስቲያን በኩል የሚቀበለው መከራ ነው። ትዝ ይላችኋል ሐዋርያ ሥራ ምዕራፍ 9 ላይ ጳውሎስ ሳውል የተባለውን ጌታ ተገናኝቶት በአነጋገረው ጊዜ ማነህ አንተ ብሎ ጳውሎስ ለጠየቀው ጥያቄ ጌታ የመለሰው መልስ አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ ነው ያለው። ኢየሱስን አግኝቶ ቀጥታ ጳውሎስ አላሳደደም። ጳውሎስ ያሳድድ የነበረው ቤተ ክርስቲያንን ነው። ቤተ ክርስቲያን ግን አካሉ ስለሆነች፣ እርሱ ራስ የሆነላት ስለሆነች የክርስቶስ መከራ እንደሆነ ነው ጌታ ራሱ የሚናገረው። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለው። ጌታም ጳውሎስን ከዛ በኋላ ምን አለው? ተነሳ፣ ወደ ከተማ ግባ፣ በዚያ ስለ ስሜ ስንት መከራ እንድትቀበል ይነግሩሃል አለው። እና ደቀ መዝሙሩ ሐናንያም ጋር ሄዶ የነገረው እሱን ነው። ስለ ስሜ ብዙ መከራ እንደሚቀበል አመልክቼዋለሁና ብሎ ይናገራል። ጳውሎስ በሕይወቱ የሚቀበላቸው መከራዎች ጌታን ካገኘ በኋላ ክርስቶስን ታዞ በአገልግሎት ውስጥ በሚመላለስበት እስራቱ፣ መከራው፣ የውስጥ ጭንቀቱ፣ የውጭ መከራው፣ የሚደርስበት ነገር በሙሉ እነዚህን ነገሮች የሚያያይዘው ከክርስቶስ ስቃይ ጋር ነው። ነጣጥሎ አይደለም። ሁለተኛ ቆሮንቶስ ምዕራፍ 1 ላይ ሄዳችሁ ብታነቡ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 5 እና 6 የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛንላልና፣ ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው ብሎ ይናገራል። ስለዚህ ክርስቶስ በአካሉ በኩል የሚያደርገውን ስቃይ ጳውሎስ እሱ የሚቀበለውን ስቃይ የክርስቶስ ስቃይ ብሎ ነው የሚጠራው። ሲታሰር የክርስቶስ እስር ነኝ ብሎ ነው የሚናገረው። በወንጌል ምክንያት ብዙ ስቃይ ሲቀበል የክርስቶስን ስቃይ ተካፈልኩ ብሎ ነው የሚወስደው። ይሄን እንደዚህ እንድናይ እግዚአብሔር ይርዳን። አገልግሎት
መከራም ደስታም አብሮ ተያዙ ያሉበት ነገር ነው። በፍጹም አንዱ ያለ ሌላው የሚሆን ነገር አይደለም። እነዚህን አፋተን አንዱን ብቻ ለመቀበል ብዙ ታግለናል፣ ግን ይሄ ሊሆን የማይችል ነገር ነው። በጌታ ሕይወት ውስጥ መከራውና ደስታው አብሮ ነው የሆነው። በጳውሎስ ሕይወት ውስጥ መከራውና ደስታው አብረው ነው ያሉት። ያ መከራ ግን የክርስቶስ መከራ ተካፋይ ነኝ ብሎ ነው የሚናገረው። ቤተ ክርስቲያን እንደ አካል ከምትቀበለው መከራ፣ ስለ ወንጌል፣ ስለ ክርስቶስ መንግሥት ቤተ ክርስቲያን ከምትቀበለው መከራ እኔ ደግሞ የሚያስፈልገውን ድርሻ የሚጎለውን ነገር እኔ ልካፈለው የሚገባውን ነገር ወስጃለሁ ብሎ ነው የሚናገረው። እንዲያውም ጳውሎስ ስለ መከራው ሲናገር ለተሰሎንቄ ሰዎች፣ ለፊልጵስዩስ ሰዎች፣ ለዚህ ለቆላሲያስ ሰዎች ደጋግሞ የሚነግራቸው ነገር ስለ እናንተ ብሎ ይናገራል። መከራው እኔ እስር ቤት ውስጥ ያለሁት፣ እኔ መከራ ውስጥ ያለሁት፣ እኔ በስቃይ ውስጥ ያለሁት ስለ እናንተ ነው ይላቸዋል። እንደ ኢየሱስ ለማዳን አይደለም፣ ነገር ግን ኢየሱስ የሞተለትን የወንጌል ነገር ይገልጽላቸው ዘንድ እሱ ስለ ወንጌል እስረኛ ሆኖ ስለ እነሱ መከራ እየተቀበለ እንዳለ እንዲያዩለት ይፈልጋል። አገልግሎት እንዴት ነው ሲሉት ጳውሎስ መከራም አለው ደስታውም ብዙ ነው ይላል። ደግሞ ምንድን ነው ደስታው ካላችሁት ፊልጵስዩስ ምዕራፍ 2 ተረት ትሄዳላችሁ። ፊልጵስዩስ ምዕራፍ 2 ከ17 እስከ 18 እንደዚህ ይላል፣ ነገር ግን በእምነታችሁ መስዋዕትና አገልግሎት በመከራችሁ ማለት ነው፣ በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳ የኔም ሕይወት ይላል ጳውሎስ እንኳ ቢፈስ ደስ ይለኛል፣ ከሁላችሁ ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። እንዴ እስር ቤት ተቀምጦ ደስ ይበላችሁ ደስ ይበላችሁ በአንድ ቁጥር ላይ ስንት እንዳለ ይዩት። በእምነታችሁ መስዋዕትና አገልግሎት ወይም መከራችሁ ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል፣ ከሁላችሁም ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። የሆነ አንድ ጥሩ ነገር እኮ ሆኖ እንኳን ደስ አለ ሲሉት እንኳን አብሮ ደስ አለን ያለ ሰው ነው የሚመስለው፣ ግን ስለ መከራ ነው የሚያወራው። ከጌታ ጋር የተያያዘ መከራ፣ ስለ አካሉ ስለ ቤተ ክርስቲያን የሆነው መከራ፣ ስለ ወንጌል የሚገጥመን መከራ፣ ከነዚህ ጋር የተያያዘው መከራው በውስጡ ወገኖች በተፈጥሮ ደስታ አለበት፣ ሰማያዊ ደስታ አለበት። እንዲህ አይነቱን ደስታ ሥጋ አያመጣውም። እንዲህ አይነቱን ደስታ ዓለም አትሰጠውም። መከራ ነው፣ ግን አብሮት ደስታ አለበት። በመከራው የወለዳቸውን አዳዲስ አማኞች፣ በመከራው ያገኛቸውን አዳዲስ ፍጥረቶች፣ ለክርስቶስ ያፈራውን መንፈሳዊ ፍሬ፣ የሰዎች ሕይወት መቀየሩ መለወጡ፣ ከነበሩበት የቀድሞ ሕይወት ወደ አዲሱ ሕይወት ለመሻገራቸው በክርስቶስ ወንጌል ሰባኪነት እግዚአብሔር እሱን የተጠቀመበትን ሲያየው እንደገና ለመገረፍ ራሱን ይሰጣል። እንደገና ለመታሰር ወደሚቀጥለው ከተማ ይሄዳል። አንድ ጊዜ ያገኙትና ቀጥቅጥ አድርገው በድንጋይ ወገሩት። ሞቷል ተባባሉ። መቼም የገደለ ሰው መሞቱን አይስተውም። ሞቷል ብለው ቀጥቅጥ አድርገው ገለው ሄዱ። እነሱ ከሄዱበት እሱ ከወደቀበት ተነስቶ መልሶ ተበረታቶ ወደሚቀጥለው የወንጌል ስብከት ነው ሄደው፣ ወደሚቀጥለው ከተማ ነው ሄደው። ውስጡ ይሄ ነው የማይባል ደስታ አለው። ሰው ስለ ጌታ መከራ ዋጋ ሲከፍል፣ ሰው ስለ ቤተ ክርስቲያን መከራ ዋጋ ሲከፍል፣ ሰው ስለ ወንጌል መከራ ስቃይ ለመቀበል ሲፈቅድ በውስጡ እንኳን ደስ አለህ የሚያስብል ደስታ አለበት። አብሮ ደስ ይበል የሚያሰኝ አገልግሎትና አገልጋይነት፣ እነዚህ ሁለት መልኮች አብረውት ነው ያሉት፣ መከራና ደስታ። መከራ ብቻ እየመሰላቸው እግዚአብሔር ከሚሰጣቸው ጥሪ የሚሸሹ ሰዎች አሉ። ደስታ ብቻ ነው በሚል ሞኝነት ደግሞ ስለ ክርስቶስ የሚሆነውን መነቀፍ የሚቃወሙ አሉ። ደስታ ብቻ ስንፈልግ ከመስመር ስለሚያስወጣን በግልጽ እኮ ተጽፏል። ሮሜ ምዕራፍ 8 ላይ የሚናገረው ልጆች ከሆንን ይላል። ሮሜ ምዕራፍ 8 ቁጥር 17 ላይ ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን ይልና አብረን እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር ይላል። እና መከራ ስንቀበል ከክርስቶስ ጋር አብረን የምንካፈለው መከራ። አገልግሎት እንዴት ነው ሲሉት ጳውሎስን ደስ ይላል ነው የሚለው። ምን ሆኖ ደስ የሚለው? ከክርስቶስ ጋር መከራ መቀበል፣ ስለ አካሉ መከራ መቀበል ደስ ይላል።
ወገሮች ወይ እውነቱ ይሄ ነው አለው። እውነቱ ይሄ ነው። አንዳንድ ቀን ጥለህ ብረር የሚያሰኝ ነገር አለው። ጳውሎስም እንደሱ ብሎ ነበር አንድ ጊዜ። እኔ ብቻ ነኝ እንዴ ብሎ ያለበት ጊዜ ነበር። አንዳንድ ጊዜ እንደሱ አይነት ነገር አለው። ግን ደግሞ ይሄ ነው የማይሉት ደስታ አለው። ሳያውቀው አንድ ዓመት፣ ሁለት ዓመት፣ አምስት ዓመት፣ አስር ዓመት ያንኑ እየሰራ ቀጥለ በሽበት ኢየሱስ ክርስቶስ ያድናል ብሎ ይናገራል። ውስጡ ደስታ አለው። አው እግዚአብሔር ይሄን በመገንዘብ ይባርከን፣ ይሄን በመረዳት እግዚአብሔር ይባርከን። በክርስቶስ ያገኘነው ይህ ወንጌል፣ የተጠራንለት ይህ ወንጌል፣ የምንሰብከው ይህ ወንጌል፣ እንድንኖረው እሺ ብለን የገባንለት ይሄ ወንጌል ከክርስቶስ ጋር አብረን መከራ የምንቀበልበት ነው። የእርሱን ስድብ የምንሸከምበት ነው። የእርሱን ስቃይ ስለ አካሉ የምንቀበልበት ነው። እንዴት ይሄ ነው የማይባል ደስታ በዚህ ውስጥ አለ። አይቆጨኝም ደግሜ ብኖረው የሚያስብል ደስታ አለው። ሶስተኛውን ነጥብ እንያዝ። የአገልግሎት እሺ፣ በጥሪ ከመጣህ መከራና ደስታ ከተካፈልክ ምንድን ነው መልእክትህ? መልእክትህ ምንድን ነው? መልእክት ሲኖር ጥሩ ነው። ከግርግር ሮጦ የመጣው ልጅ ከየት ነው የምትመጣው ስሉት፣ ከከተማ ነው፣ ግርግር አለ። ስለ ምንድን ነው ግርግሩ? አላውቅም። እንዲል አትፈልጉም። ሰው አገልጋይ ነኝ ካለ፣ ሰው የተጠራሁ ነኝ ካለ መልእክት እንዲኖረው ያስፈልጋል። መልእክት እንዲኖረው ያስፈልጋል። ያንን መልእክት ደግሞ ምንና ማን እንደሆነ መፈተሽም በጣም መልካም ነገር ነው። ቁጥር 26 እና 27 እናንብበው። እንደዚህ ይላል ቆላሲያስ ምዕራፍ 1 ቁጥር 26 እና 27 ይህም ቃል ወንጌል ማለቱ ነው። ይህም ቃል ወንጌሉ ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። ይሄ ወንጌል ምስጢር ነበር። አሁን ግን ክብር ለእግዚአብሔር ይሁን። አሁን ግን ለቅዱሳኑ በወንጌል ለሚያምኑት ተገልጧል። የእግዚአብሔር ለሆኑት ቤተሰቦች ተገልጧል። ለእነሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር፣ የወንጌሉ ምስጢር፣ የወንጌሉ ክብርና ባለጠግነት ምን እንደሆነ ሊያስታውቅ ወደደ። የእግዚአብሔር በጎ ፈቃድ ሆነ ማለት ነው። ምስጢሩም ይሄ ወንጌሉ ማለት ነው። ምስጢሩም የክብር ተስፋ ያለው ይሄ ቀድሞ ተሰውሮ የነበረው አሁን ግን የተገለጠው፣ ቀድሞ ያልታወቀው አሁን ግን የታወቀ የሆነው ይሄ ምስጢር ግን ምንድን ነው የሚለው? የክብር ተስፋ ያለው ክቡር የሆነ ተስፋ፣ ክቡር የሆነ ተስፋ፣ ሕያው የሆነ ተስፋ ያለው ክርስቶስ በእናንተ ዘንድ፣ ክርስቶስ በእናንተ ውስጥ የሚለው ይሻላል። ክርስቶስ በእናንተ ውስጥ መሆኑ ነው። ኦ ወንድሞች፣ አንድ ጊዜ ደግመን እናንብበው። ይህም ቃል ወንጌል ማለት ነው ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ በወንጌል ላመኑት በክርስቶስ ለሆኑት ተገልጦላቸዋል። ለእነሱም የጌታ ቤተሰቦች ለሆኑት እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር፣ የወንጌሉ ክብርና ባለጸግነት ምን እንደሆነ ሊያስታውቅ ወደደ። የእግዚአብሔር በጎ ፈቃድ ሆነ። ምስጢሩም የዚህ ወንጌል የመልእክቱ ምስጢር የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መሆኑ ነው። ዋናው መልእክቱ የአገልጋይ የአገልግሎቱ የአገልጋይነቱ ዋናው መልእክት ያለው ክርስቶስ የሠራው ሥራ ነው። አንደኛ ቆሮንቶስ ምዕራፍ አንድ ላይ የምታገኙት ለዚህ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው ጳውሎስ ለዚህ ነው። ሌሎች ብዙ ነገር ሊወዱ ይችላሉ። አይሁድ ምልክትን ይፈልጋሉ፣ ግሪኮች ጥበብን ይፈልጋሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ እርሱ የእግዚአብሔር ጥበብና ኃይል እንደሆነ እናውቃለን የሚለው የአገልጋይ መልእክቱ ክርስቶስ ነው። ይኸው ነው። ይሄ ነገር ድሮ በትክክል አልታወቀም፣ ተሰውሮ ነበር፣ ምስጢር ነበር። ጊዜው በደረሰ ጊዜ ግን እግዚአብሔር ገለጠው። ይሄ ምስጢር አሁን ተገልጧል፣ ራቁቱን ሆኗል፣ የሚታይ ነገር ሆኗል። እግዚአብሔር ሽፋኑን አንስቶታል፣ አሁን ተገልጧል። የተገለጠው ምስጢር ምንድን ነው? የተገለጠው ምስጢርማ የእሱ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መሆኑ ነው። እግዚአብሔር ስም ብሩክ ይሁን። ጳውሎስ
ብዙ ነገር ውስጥ ያለፈ ህይወት እንዴት ነው ሲሉት ህይወት እንዴት ነው ካላችሁት ገላትያ ምዕራፍ 2 ላይ የሚናገረው ነገር አለ እኔ ከክርስቶስ ጋር ተሰቅያለሁ ለእኔ ህይወት ከክርስቶስ ጋር ተሰቅያለሁ እኔ አሁን አልኖርም ነገር ግን ክርስቶስ በኔ ይኖራል አሁን በስጋ የምኖርበት ኑሮ በወደደኝና ስለኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ያለኝ በእምነት የምኖረው ኑሮ ነው የሚለው እኔ አልኖርም ክርስቶስ በኔ ይኖራል ብሎ ነው የሚናገረው ዋናው መልእክት ያለው ወገኖች የቀድሞ ምስጢር የነበረው አሁን የተገለጠው ይሄ ምንድነው እግዚአብሔር ከኛ ጋር ይሆን ዘንድ ክርስቶስ መምጣቱ በክርስቶስ የተገለጠው የእግዚአብሔር ክብርና ባለጸግነት በእምነት ለተቀበሉት እንዴት ያለ መኖሪያ በውስጣቸው በልባቸውስ በህይወታቸው ውስጥ እንዳደረገ ክርስቶስ በእናንተ ዘንድ መኖሩ ነው ይላቸዋል ይሁ እነዚህ ቆላሲያሶች አህዛቦች ናቸው ለነሱ በጣም የሚያስጨፍራቸው ነገር መቅደስ ገብተው መስዋዕት አቅርበው ከዚያ እምነትና ህይወት ህብረት ተካፍሎ ለመውጣት እንዳይችሉ ተዘግቶባቸው የነበሩ አህዛቦች አሁን የሚላቸው ምንድነው በመቅደሱ ውስጥ ያለው አምላክ በመቅደሱ ውስጥ የሚሰገድለት እርሱ የክብር ጌታ የክብር ተስፋ ኢየሱስ ክርስቶስ ነው እሱን አምናችሁ በመንፈስ ቅዱስ በልባችሁ ይኖራል እናንተን መቅደስ አድርጓችኋል he resides in you በእናንተ ውስጥ ይኖራል ለሚላቸው እንዴት አስደናቂ ነገር ነው እስራኤላውያኖች አልነበሩ ኪዳን አልነበራቸው እንግዶች ነበሩ ሀገር አልነበራቸው አባቶች እነሱ አይደሉም አህዛቦች ናቸው አሁን ግን በክርስቶስ በኩል በተሰራው ሥራ እግዚአብሔር በልባቸው በመንፈስ ቅዱስ ሲኖር ክርስቶስ በውስጣቸው ሲኖር ይሄ ትልቅ ብርሃን ነው ኤፌሶን ምዕራፍ 3 ጋር እንሂድ አንድ ጊዜ እሱን እናንብበው ይሄንን ሳብካነሳን ኤፌሶን ምዕራፍ 3ን ማንበብ ግድ ነው ኤፌሶን ምዕራፍ 3 ቁጥር 1 እንደዚህ ይላል ስለዚህ ኤፌሶን ምዕራፍ 3 ቁጥር 1 ስለዚህም አህዛብ ስለሆናችሁ ስለናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ ለናንተ ስለተሰጠኝ ስለእግዚአብሔር ጸጋ መጋቢነት በርግጥ ሰምታችኋል አስቀድሜ ባጭሩ እንደጻፍ ይህን ምስጢር በመግለጽ አስተዋወቀኝ ይህን ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱት ይችላላችሁ ይህም አህዛብ አብረው እንዲወርሱ ባንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ ቅዱስ እንደተገለጠ በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት ይህንን እዩት ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማን ስለኔ ተሰጠ አገልግሎት እንዴት ነው አገልግሎትማ ለኔ ከሁሉ ለማን ስለኔ እንደ ጸጋ ሆኖ ተሰጠኝ ምንድነው የተሰጠ የተሰጠኝማ ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ሰብክ ዘንድ ነው መልእክቱ ክርስቶስ ነው መልእክቱ የክርስቶስ ሥራ ነው ሌላ ነገር ሲነገረው ወገኖች ሆይ ነፍሴ ሆይ እግዚአብሔር ይታደግሽ በሏት ሌላ ነገር አያስፈልገንም እግዚአብሔር አንድ ወሬ ነው ያለው ያንንም አንድ ዜና ክርስቶስን ገለጠው ከዚያን ጊዜ ጀምሮ እስካሁን ድረስ ካሁን ጀምሮ እሱን እስከምናየው ድረስ ያለው ዜና አንድ ዜና ነው ኢየሱስ ክርስቶስ የሁሉ የበላይ ነው ኢየሱስ ክርስቶስ ጌታ ነው በስራው ፍጹም አስታራቂ ፍጹም አዳኝ ነው እንከን የሌለው ይሄ ቢጨመርበት የማይባል እግዚአብሔር የሰጠን ግሩምና ድንቅ ስጦታ ነው ዜናው ይሄው ነው መልእክቱ ይሄው ነው የምንሰብከው እርሱን ነው ይላል ቁጥር 28 ላይ ማለቱም ወንድሞችና እህቶች የተሳካ የወንጌል አገልግሎትና አገልጋይነት ክርስቶስና ሥራውን በሰዎች ህይወት ውስጥ መሳል ነው የተሳካለት አገልግሎት መባል የተሳካ አገልግሎት ነው ማለት በሰሚዎቹ ህይወት አብረው ተካፋዮች በሆኑት ህይወት በእነሱ ህይወት ውስጥ የክርስቶስን ምስል መቅረጹ ነው ክርስቶስን ማሳየት ነው ሌላ አይደለም እግዚአብሔር ይርዳን
ልገስግስ። አራተኛው ጳውሎስን አገልግሎትና አገልጋይነት እንዴት ነው ስትሉት፣ የአገልግሎት ዘዴው ሁለት ነው፣ መገሰጽና ማስተማር ነው ይላቸዋል። ቁጥር 28 ላይ ነው የምታገኙት። ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። እንዴት ነው ክርስቶስ የሚሰበከው ነው የሚለው? ክርስቶስ የሚሰበከው በመገሰጽ በማስተማር ነው የሚላቸው። ይሄ መገሰጽ ዋርን ማድረግ፣ አድሞኒሽ ማድረግ፣ ማስጠንቀቅ፣ ለንስሐ ማቅናት የሚደረግ ነገር ነው። ማስተማር ግን ወገኖች ሆይ ማሳወቅ ነው፣ መግለጥ ነው። እነዚህ ሁለት ነገሮች አብረው የሚሄዱ ነገሮች ናቸው። እያስተማረን ፖዘቲቭሊ ኢየሱስ ምን እንደሚመስል መንግስቱ ምን እንደሚመስል ያስታውቀናል። ግን በሌላ በኩል ደግሞ ከተማርነው ነገር ስንስት እንደ ተማርነው ሳንመላለስ ስንቀር የሚገስጸን ዋርን የሚያደርገን ተጠንቀቅ፣ ልብ አድርግ፣ ተመለስ፣ ረሄ የሚለን ያስፈልገናል ማለት ነው። በእነዚህ በሁለቱ ሰውን ሁሉ እያስተማርን ብሎ ነው የሚናገረው። እነዚህ ሁለት ነገሮች አብረው ሳይነጣጠሉ ቆላሲያስ ምዕራፍ 3 ቁጥር 16 ላይ ታገኙታላችሁ። ቆላሲያስ ምዕራፍ 3 ቁጥር 16 ማንበብ ትችላላችሁ። ቁጥር 16 የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ እርስ በርሳችሁ አስተምሩና ገስጹ ብሎ ነው የሚናገረን። እነዚህ በቃ ሳይነጣጠሉ አብረው የሚሆኑ ነገሮች ናቸው። ሐዋርያ ጳውሎስም ለኤፌሶን ቤተ ክርስቲያን ሽማግሌዎች ሐዋርያ ሥራ ምዕራፍ 20 ላይ ሲነግራቸው ያላቸው የእግዚአብሔርን ምክር ሁሉ ነግሬያችኋለሁ፣ ምንም አላስቀረሁባችሁም ነው ያላቸው። የእግዚአብሔርን ምክር ሁሉ ነግሬያችኋለሁ የሚላቸው በመገሰጽም በማስተማርም 3 ዓመት ሌሊትና ቀን ከእንባ ጋር ነግሬያችኋለሁ ነው ብሎ የሚላቸው። ጢሞቴዎስና ቲቶ የተባሉ የእርሱ የወንጌል አጋሮቹንም ሲያዛቸው ልክ እንደዚሁ ነበር ያስተማራቸው የነበራቸው። ገስጽ፣ ምክር፣ አስተምር ነበር ያላቸው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ታገኙታላችሁ። ቲቶ ምዕራፍ 2 ቁጥር 15 ላይ ታገኙታላችሁ። በሙሉ ስልጣን ይህን ተናገር፣ ምክር፣ ገስጽ፣ ማንም አይናቅህ ነው ያለው። እርስ በርስ እንድናደርገው ታዘናል። የክርስቶስን መልክ በሕይወታችን የምናይ ከሆነ ወንድሞችን ልንፈቅድላቸው ይገባል። እህቶችን ልንፈቅድ ይገባናል። የቤተ ክርስቲያን አገልጋዮችን ልንፈቅድ ይገባናል። እርስ በርሳችን ክርስቶስን ልንማረው ደግሞ በክርስቶስ የሆነውን ተግሳጽ ልንቀበል ልንሰጥ ይገባናል። ተግሳጽን መቀበልና መስጠት የጤናማ ህይወት የጤናማ ህብረት ምልክት ነው። መልእክታችን ክርስቶስ ነው ካለ በኋላ ጳውሎስ ይህንን ክርስቶስን ደግሞ የምንሰብከው የምናቀርበው ሰውን ሁሉ በመገሰጽ ሰውን ሁሉ በማስተማር ነው ብሎ ይናገራል። እግዚአብሔር ይርዳን። እግዚአብሔር ይርዳን። አባት ልጁን የሚገስጸው ዕብራውያን ጸሐፊ እንደሚናገረው ለጥቅም ነው እና ይህንን እንዲጠቅም የተሰጠንን ነገር ስንጠቀምበት ብቻ ነው በክርስትና ህይወታችን፣ በህብረታችን፣ በቤተሰብ ውስጥ የሚሆን በባልንጀሮች መካከል በመገሰጽ እና በማስተማር በእነዚህ በሁለቱ ነገሮች እርስ በርሳችን ስንደጋገፍ ብቻ ነው ኢየሱስን እየመሰልን የምንመጣው። ክብር ለአምላካችን ለእግዚአብሔር ይሁን። አምስተኛውን ልናገር፣ አገልግሎት ጥሪ ነው። አገልግሎት መከራና ደስታ አለው። አገልግሎት መልእክቱ ክርስቶስ ነው። ይህም ክርስቶስ የሚሰበከው በመገሰጽና በማስተማር ነው ሰውን ሁሉ ተባብለናል። ግቡ ግን ምንድን ነው? ይህን ሁሉ አድርገን መከራ ተቀብለን ገስጸን አስተምረን መጨረሻው ምንድን ነው? መጨረሻ ፍሬው ምንድን ነው ለሚለው ግን ቁጥር 28 ይናገራል። ቁጥር 28 ይኑት ቆላሲያስ ምዕራፍ 1 ቁጥር 28 የአገልግሎት ግቡ ፍጹም ሰውን ለማቅረብ ነው። እኛም በክርስቶስ ፍጹም የሚሆነውን ሰውን ሁሉ እናቀርብ ዘንድ ብሎ ነው የሚናገረው። እኛም በክርስቶስ ፍጹም የሚሆነውን ሰውን ሁሉ እናቀርብ ዘንድ። ትዝ ይላችኋል፣ ባለፈው ሳምንት ክርስቶስ ያለ ነቀፋ ያለ ነውር ቅዱሳን አድርጎ በአባቱ ፊት ሊያቀርበን
ብለን እንደተመለከትን ልክ እንደዚሁ እኛም ደግሞ አንድ ቀን በጌታ ፊት እንቀርባለን። ስንቀርብ የምናቀርበው ግን ፕሮግራም አይደለም። ስንቀርብ የምናቀርበው ወገኖች ሆይ ልዩ ልዩ ሥራ አይደለም። ስንቀርብ የምናቀርበው ፍሬ በሰዎች ሕይወት ውስጥ የሰራ ነው ነው የሰዎች ሕይወት ነው የምናቀርበው። ይሄ በጣም ኃይለኛ ነገር ነው። ራሱ ጌታ እንኳ ዮሐንስ ወንጌል ምዕራፍ 17 ላይ የጸለየው ትልቁ ጸሎት ላይ በአትኩሮቱ የነበረው አባት ሆይ እነዚህን አንተ ሰጠኸኝ እነዚህም ደግሞ ስምህን ገለጥኩላቸው እያለ ስለ ሰዎች ነው የሚናገረው። ጸሎቱ የሰጠኸኝ እነዚህ የሚል ነበር። የፕሮግራሞቻችን አይነት መጠቀሚያ መሳሪያዎች ናቸው እንጂ በመጨረሻ የምናቀርበው ፍሬ በሰው ሕይወት ውስጥ ያደረግነው ጤናማ ነገር ነው። በየጊዜው የፓስተሮች ህብረት ካፈላለው በተለያየ መንገድ ከነጮችም ሆኑ ከሀገሬ ሰዎች ጋር ካፈላለው ድሉን እግዚአብሔር እንደሰጠኝ አንድ ጊዜ የነበረው ስብሰባ ማረሳው ትምህርት አለ በልቤ ይቀር። በለቱ እንዲያስተምር የተሰጠው መጋቢ በጣም ያርጉ ያስተምር የነበረው ይህንን ሐሳብ የተከተለ ነገር ነበር የሚናገረው። ምናስተምራቸውን ነገር ለሰዎች ምናቀርበውን ነገር ፍሬ ነገር ምንድን ነው እያለ ነበር የሚናገረው። እና አሁን እርስ በርሳችን አለ ሰባኪው፣ እርስ በርሳችን ምእመናን እንዲህ አደረጉን እንደዚህ ሰሩ እንደዚህ ያደረጉ እንባባላለን እየተመረርን እያዘንን። ግን እኔ እውነቱን ልንገራችሁ አለ ሰባኪው፣ ያጎረስናቸውን ነው የተፉብን አለ። ዋው እንዴት ልረሳው እችላለሁ? ይሄ አገልግሎት በሰው ላይ የሚሰራ ነገር ስለሆነ ሰው ነው ይዘን የምንቀርበው። ነገሩን በጣም ከባድ የሚያደርገውም እሱ ነው። በኋላ ጥያቄው ስንት ስብከት ነበረ? ስንት መዝሙር ነው የዘመርከው? ስንት ጊዜ ነው ያደረከው? አይደለም። በኋላ ይዘን የምንቀርበው ሰው ነው። ነገሩን ከባድ የሚያደርገው እሱ ነው እና ይዘን የምንቀርበው ግን ፍጹም የሆነ ሰው ይዘን ለመቅረብ ነው የሚለው። ፍጹም የሆነ ሰው ይዘን ለመቅረብ እንደክማለን፣ እንታገላለን። ፍጹም ማለት እንከን የማይገኝበት ሰው ለማቅረብ አይደለም። እኛም ራሳችን እንኳ ገና ተሰርተን አላለቅ ነው። ነገር ግን የበሰሉ ሰዎችን እንድናቀርብ ብሎ የሚናገረው በመንፈሳዊ ነገሩ የበሰለ ሰው ማለት ግን ምን ማለት ነው? እሱም ራሱ ፍቺ ያስፈልገዋል። በመንፈሳዊ ነገሩ የበሰለ የሚባለው ጥቅስ የሚያንበለብለው ነው? በመንፈሳዊ ነገሩ የሚያንበለብል የሚባለው ቃላት ሰካክቶ የሚናገረው ነው? በመንፈሳዊ ነገሩ የሚያንበለብል የሚባለው አንድ የተለየ ስጦታ ኖሮት ወይም ችሎታ ኖሮት በዚያ የሚታወቀው ሰው ነው? ማን ነው በመንፈሳዊ ሕይወቱ የበሰለ? ጳውሎስ የሚለው እኛ ምን ደክመው የምንታገለው በመንፈሳዊ ነገር የበሰሉ ሰዎችን በጌታ ፊት ለማቅረብ ነው። በመጨረሻው ቀን የበሰለ መንፈሳዊነት ማለት ክርስቶስን ማወቅ፣ ክርስቶስን መምሰል ማለት ነው። በአእምሮ በጥበብ በልቦናችን እሱን በማወቅ የምናድግበት እንደገና ያን ያወቅነውን እውቀት በተግባር የምንኖርበት እርሱን የምንመስልበት፣ እነዚህ ሁለት እውነተኛ መንፈሳዊነቶች ሲገናኙ ክርስቶስን ማወቅ እና ክርስቶስን መምሰል ሲገናኙ በዚህ ውስጥ እያደገ የሚሄድ ሰው እየበሰለ ነው ያለው ይባላል። ኤፌሶ ምዕራፍ 4 ላይ ጳውሎስ ሲናገር ሚልላል ስለ እነዚህ አስተማሪዎች፣ ወንጌላውያን፣ እረኞች፣ ሐዋርያት፣ ነቢያት ስለ እነሱ ሲናገር ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ አገልግሎቶችና አገልጋዮች እንኳ የመጡት እነዚህ ለጌታ አገልግሎት ፍጹማን ይሆኑ ዘንድ ለእነሱ ነው። ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት ሙሉ ሰው ወደ መሆን። አያችሁ፣ ኢየሱስ ክርስቶስን ስናምነው ስናውቀው በዚህ ነው አንድነታችን የሚመጣው። እና ጳውሎስ አንጀቴን ነው የሚበላኝ። የጳውሎስን ደብዳቤዎች ስታነበው በጣም የሚገርም ነው። ልክ እንደኛው ነው፣ ሰው ነው። እና ከተሰሎንቄ ሰዎች ጋር ሲነጋገር
በመካከላቸው ጋፕ እንዲኖር አልፈለገም። ኖ ጋፕ ማን እንዲኖር ያስፈልግ? ምክንያቱም እኛ እኮ ይላል ስለነሱ ይናገር አንደኛ ተሰሎንቄ ምዕራፍ 2 ላይ እኛ ይላል ተስፋችን ደስታችን ትምክህታችን አክሊል ማን ነው? በጌታ በኢየሱስ ፊት በመምጣቱ እናንተ አይደላችሁም ወይ? እናንተ ክብራችንም ደስታችንም ናችሁ። እንዴት አይነት ነገር ነው የሚለው? ኖ የራሷ ጉዳይ ልልሽ አልችልም፣ የራስ ጉዳይ ልልህ አልችልም። እናንተ ይላችኋል፣ የራሳችሁ ጉዳይ ብዬ ልተዋችሁ አልችልም። እናንተ ተስፋችን ናችሁ፣ ደስታችን ናችሁ፣ የትምክህታችን አክሊል ናችሁ። በጌታ ፊት በመምጣቱ ሽልማታችን እናንተ ናችሁ፣ ክብራችንና ደስታችን እናንተ ናችሁ ይላል። ወገኖቼ የአገልጋይነትና አገልግሎት ግብ አለው። ግቡ ሰው ፍጹም ሰው የበሰለ ሰው በጌታ የበሰለ ሰው ማፍራት ነው። እና ይጨንቃል፣ ይገርማቸዋል። የምር የእውነት እውነት አለ የምንነጋገረው ይጨንቃል። ከላይ ያልኳችሁ ነገር በሙሉ እና ይህ በምን ጉልበት ነው ታዲያ የሚደረገው ካልን ቁጥር 29 ይመልሰዋል። ቁጥር 29 ይዩት፣ እንደዚህ ይላል ለዚህ ነገር ደግሞ በእኔ በኃይል እንደሚሰራ እንዳሰራሩ እየተጋደሉ እደክማለሁ። ለዚህ ነገር ደግሞ በእኔ በኃይል እንደሚሰራ እንዳሰራሩ እየተጋደልኩ እደክማለሁ። እኔ እጋደላለሁ፣ እደግማለሁ፣ እደክማለሁ፣ ስትራግል አደርጋለሁ፣ ስትራይቭ አደርጋለሁ። የምን ቋንቋ ነው? የስፖርተኛ ቋንቋ ነው። የአትሌት ቋንቋ ነው። ለማሸነፍ በጥሩ ለመጨረስ ያለውን ሐሳቡን ጉልበቱን ሁለንተናውን ሰብስቦ እንደሚታገል እንደሚሮጥ ሯጭ ነኝ። እንደዚህ እደክማለሁ፣ እታገላለሁ። ጳውሎስ ታውቃላችሁ የክርስትናን ሕይወት በሯጭ መስሎታል። አንደኛ ቆሮንቶስ ምዕራፍ 9 ላይ ታገኙታላችሁ። ወንድሞች ሆይ ይላል፣ በቃ እነዚያ የሚጠፋውን አክሊል ሊያገኙ እናንተ ግን እኛ ግን የማይጠፋውን አክሊል ለማግኘት ነው። ታገኙ ዘንድ ሩጡ። በደንብ አርጋችሁ ታገሉ። በደንብ አርጋችሁ ገስግሱ። ሁለንተናችሁን ሰብስባችሁ ወደፊት ሂዱ። ታገኙ ዘንድ ለማግኘት ሽልማቱን ለመቀበል ሩጡ ይልና እኔም እንኳ ራሴ ለሌሎች ከሰበኩ በኋላ ለራሴ የተጣልኩ እንዳልሆን ነፋስ እንደሚጎሽም አልጎሽምም፣ በዓላማ ሄዳለሁ ይላል አንደኛ ቆሮንቶስ ምዕራፍ 9 ላይ። ሀይ ይጠይቃል፣ በጣም ብዙ እንትን ይጠይቃል፣ ዲስፕሊን ይጠይቃል። በጣም ዲስፕሊን ይጠይቃል፣ መታገስ ይጠይቃል። እንደ ሞተ ሰው መሆን የሚጠይቅበት ጊዜም አለው። መሸከም የሚጠይቅበት ጊዜ አለ። ይሄንን በምን አቅም ይቻላል የሚያስብል ነገር አለው። ጳውሎስ አገልግሎት እንዴት ነው ለሚለው ጥያቄ ለጢሞቴዎስ ሲጽፍለት ምንድን ነው ያለው? ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ታገኙታላችሁ። በጎ ወታደር እንደሚገባ የሚታገል ታጋይ ስፖርተኛ፣ ገበሬውን ተመልከት፣ አናጺ ሰራተኛውን እይ፣ ኢየሱስ ክርስቶስን ተመልከት ይለዋል። እነዚህ ሁሉ በጣም ትልልቅ እንትን የሚጠይቁ ናቸው። ሁለንተናን ሰብስቦ መስራት የሚጠይቁ ናቸው። ጌታም ትልቅ ምሳሌያችን ነው። እና አንድ ጊዜ ሐዋርያ ጳውሎስን ቆሮንቶሶች በግድ ሳይፈልግ አናገሩት። ስለ ራሱ መናገር አይፈልግም ጳውሎስ። ስለ ኢየሱስ ብቻ ነው መናገር የሚፈልገው። እና ግን ስለሚነካኩት አናገሩት። ታገኙታላችሁ፣ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ታገኙታላችሁ። ትምክህት አይጠቅምም ከሆነ ግን የሚቆጠር ከሆነ እኔ በምንም አላንስም። መከራ ከሆነ አብዝቼ ተገርፌያለሁ፣ አብዝቼ ታስሬያለሁ፣ አብዝቼ መከራ ተቀብያለሁ። አይሁድ አንድ ሲጎድል 39 ጊዜ 40 ገርፈውኛል። መርከቤ ተሰንጥቆ ይህን ያህል ቀን በውሃ ላይ አድሬያለሁ። ብዙ ቀን በረሃብ ተንገላትቻለሁ። በውጭ ፍርሃት ነበረኝ፣ በውስጥ ፍርሃት ነበረኝ እያለ ጭንቀቱን ዘረገፈው። ብዙ ትግል አለው፣ በጣም ብዙ ትግል አለው። ምንም የአገልግሎት ቀላል ነገር የለው። በጣም የአገልግሎት ቀላል ነገር የለው። ጌታን ለማገልገል ምንም ቀላል መንገድ የለው። ድካም አለው፣ ትግል አለው፣ ትዕግስት አለው፣ መጽናት ይጠይቃል። በዚያው ቦታ ላይ በዚያው ስፍራ ያንን ነገር እያደረግ መቆም ይጠይቃል። ስለ ክርስቶስ፣ ስለ ቤተ ክርስቲያን፣ ስለ ወንጌል ብዙ ትግል ይጠይቃል።
ደስ የሚለውን ዜና ልንገራችሁና ጨርሳለሁ። አንደኛ ቆሮንቶስ ምዕራፍ 15 ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠኝ ጸጋ ከንቱ አልነበረም፣ ቀላል አልነበረም። ከሁላቸው ይልቅ ግን ደከምኩ ይላል። የክርስቶስ ከተባሉት ሐዋርያቶቹ ይልቅ እኔ ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። ቆይ በደንብ ስሙት የሚለው ጳውሎስ ምንድን ነው? እውነት ነው፣ ትግል አለው። እውነት ነው፣ ብዙ ድካም አለው፣ ብዙ መከራ አለው፣ ብዙ ደክም ያለው ከሌሎቹ ይልቅ እንደውም ብዙ የደከምኩ ሰው ነኝ ብሎ ይናገራል። ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም ብሎ ይናገራል። ለዚህ ነው ጳውሎስ ቆላሳስ ምዕራፍ 1 ቁጥር 29 ላይ ለዚህም ነገር ደግሞ በእኔ በኃይል እንደሚሰራ እንዳሰራሩ ይላል። ነገሩ ያለው አቅሙ ጉልበቱ ያለው በእኔ ውስጥ የሚሰራው የእግዚአብሔር ኃይል አለ፣ የጌታ ብርታት አለ። በዚያ በውስጤ ባለው ብርታትና ኃይል እኔ በዚያ እጋደላለሁ። የጳውሎስ የአገልግሎት እምነቱ ይሄ ነው። በጣም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ልክ እንደዚህ እያለ ነበር የሚጨርሰው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በጌታ ጸጋ ብርቱ አገልግሎት አገልጋይነት እንዲህ ነው። ባጠቃልለው ደስ ይለኛል። ሐዋርያ ጳውሎስ ለተሰሎንቄ ሰዎች ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ወደ እግዚአብሔር እንዴት ዘወር እንዳላችሁ ነው የሚላቸው። ለማገልገል ነው ወደ ጌታ የመጣ ነው። ዘወር ያልነው ከጣዖታት አምልኮ ክፉ ከሆነው መንገድ የመጣ ነው፣ ለማገልገል ነው። ነገር ግን የምናገለግለው በዚህ መልክ እንዲሆንልን እግዚአብሔር ይርዳን። በእውነት አገልግሎት የጠራንን በማወቅ ነው። ጣልቃ የገባ በሕይወታችን የተገናኘንን እሱን በማወቅ ነው። አገልግሎት መከራና ደስታ እንዳለበት በመረዳት ነው። ደስ ብሎን የምናደርገው ነገር ነው። አገልግሎት ወገኖች ሆይ መልእክት አለው። መልእክቱ ክርስቶስ ነው። ይህንን ክርስቶስ የምንሰብከው ሰውን ሁሉ እየገሰጽን እያስተማርን ነው። በአገልግሎታችን ፍሬው ያለው ወገኖች ሆይ ሰውን ለእግዚአብሔር ፍጹም ሰው፣ የበሰለ ሰው፣ ክርስቶስን የሚመስል ሰው ማቅረብ ነው። ለዚህ አቅም ከየት ይገኛል? በውስጣችን ከሚኖረው ከእግዚአብሔር ጸጋ። እንጸልይ ሁላችንም።